Subscribe አሉ። ይሄ ማለት ሁለት ነው። ይሄ ማለት ጋራንቲ ነው። ይሄኛው ግራውንድ ነው ማለት ነው። ስለዚህ ግራውንዱ ባክግራውንድ እናደርጋለን ማለት ነው። ሰብስክራይብ አድርጉ ሰብስክራይብ አድርጉ። እኛ ያወቅነው ሼር እናደርጋለን ሼር እናደርጋለን። ሼር አድርጉ እና ያለውን ሼር እናደርጋለን ሰብስክራይብ አድርጉ። ታዲያ ግራውንድ በግራውንድ እናደርጋለን እነቱ በነጭ እናደርጋለን ማለት ነው።
ቻርጀሩ አስተካክለናል ማለት ነው። እንደምታውቁት በጣም ቀላል ነው። እንዲያርክታችሁ በቀላሉ ሶልቭ ማድረግ ትችላላችሁ ማለት ነው። እንደምታውቁት እየበራ ነው ማለት ነው። አሁን ምን ለማድረግ ላፕቶፓችን ኦን አድርገን በቀላሉ ማየት እንችላለን ማለት ነው። ኦኬ እያያችሁ ነው። ስለዚህ ቻርጀራችን ኦኬ ነው ማለት ነው። ይህ ከቢኒ ፎቶች ነው። ሰብስክራይብ አድርጉ። አዳዲስ ቪዲዮ ሊደርሳችሁ ሰብስክራይብ አድርጉ። እናመሰግናለን።